ሰላም እንዴት ናችሁ? ዛሬ በአዲስ ቪዲዮ ተገናኝተናል። በዛሬው ቪዲዮአችን የምናየው እንዴት አድርገን የኢሜጅን ባክግራውንድ በማጥፋት ብር ኦንላይን እንከፈላለን የሚለውን ነው የምናየው። ወደ ዌብሳይቱ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ የደውል ምልክቱን ተጫኑት፣ አዲስ ቪዲዮ ሲለቅ ማሳወቂያ እንዲደርሳችሁ። ሌሎች ቪዲዮዎችን ማየት ከፈለጋችሁ ቻናሌ ላይ ገብታችሁ ማየት ትችላላችሁ። አሁን ወደ ዌብሳይቱ እንሄዳለን። በመጀመሪያ የምንሄደው ወደ ፒፕል ፐር አወር ነው። ፒፕል ፐር አወር ለምትዚህ ፍሪላንሰሮች የሚሰሩበት ዌብሳይት ነው። 1 ሚሊዮን በላይ ቢዝነስ ወርልድ ዋይድ የሚሰራበት ዌብሳይት ነው። እኛ የምንሄደው እዚህ ሰርች ባሩ ላይ ትሄዱና ባክግራውንድ ሪሙቫል ብላችሁ ሰርች ስታደርጉ ለምትዩት የተለያዩ ሰርቪሶች ይመጣላችኋል። ፒፕል ፐር አወር ላይ 1033 ሪዛልቶች ይመጣላችኋል። 1033 ሰዎች ማለት ነው። ልክ ወደ ታች ታረጉና እንደምትዩት እዚህ ጋር remove the background for 25 image 25 ኢሜጆች ሪሙቭ አረጋል ይላል። እንደምታዩት $10 ነው ይሄኛው የሚያስከፍለው። ካጠገቡ ያለውም እንደምታዩት $10 ነው የሚያስከፍለው። ወደ ታች ያጋችሁት እዚህ ጋር እንደምታዩት 15 አለ፣ እዚህ ጋር 10 አለ፣ እዚህ ጋር 25 አለ፣ እዚህ ጋር 15፣ እዚህ ጋር 10 አለ። ዝቅተኛው እስካሁን 10 ነው። እንደምታዩት 40 አለ፣ ከፍተኛው እዚህ ጋር 40 አለ። እንደምታዩት እዚህ ጋር እስካሁን ዝቅተኛው $10 ነው። እንደምታዩት እዚህ ጋር remove background image 50 and 100 image or do anything in photoshop ይላል። እንደምታዩት $50 ነው የሚያስከፍለው። 3866 ይሄኛውን በ$50 አባዙትና የሚመጣውን አስቡት። እሱን እንኳን ተውት፣ የ$20 እንኳን ብታስቡት የሚመጣውን አስቡት። ራሱ ነው ሰውየው ራሱ ነው። ይሄኛው ዴሊቨሪ ነው አንድ ይላል፣ ይሄኛው ዴሊቨሪ እንትን ይላል። ያው ብሩ ሲቀንስ ዴሊቨር የሚያደርገው ይቀንሳል ነው። ዝቅተኛው እንደምታዩት $10 ነው። እናንተ በ$5 ገብታችሁ ብዙ መስራት ትችላላችሁ ማለት ነው። ብዙ መስራት ትችላላችሁ። እንደምታዩት ከ44 ፔጅ ድረስ ነው ያለው። እናንተ ፒፕል ፐር አወር ላይ እንደ ፍሪላንሰር ሳይን ኢን አድርጋችሁ እንደ ፍሪላንሰር እዚህ ጋር መስራት ትችላላችሁ። ቀጣይ የምንሄደው ወደ ሁለተኛው ዌብሳይት ነው። ሁለተኛው ዌብሳይት ደግሞ guru.com ይባላል። እዚህ ጋርም እንደምታዩት find and hire expert freelancers ይላል። እዚህ ጋር ፍሪላንስ የምንሰራበት ነው። እዚህ ጋር ሰርች ባሩ ላይ ባክግራውንድ ሪሙቫል ብላችሁ ሰርች ታደርጉ እንደምታዩት የተለያዩ ይመጣላችኋል። እዚህ ጋር እንደምታዩት ኢሜጅ ባክግራውንድ ሪሙቭ ኤንድ ቼንጅ በሰዓት $5 ነው የሚሰራው። ይሄኛው ስታርቲንግ at $25 ይላል። እንደምታዩት ዲዛይኒንግ አንተ የሚሰራው እዚህ ጋር እንደምታዩት የተለያዩ ከፎቶ ጋር የሚገናኙ አሉ። ይሄኛው ደግሞ በሰዓት $10 ይላል። እንደምታዩት ከ$5 ነው የሚጀምረው እዚህ ጋር ደግሞ እና እዚህ ላይ ያሉ ብዙ አይደል። እዚህ ላይ ያሉት እዚህ ጋር እንደምታዩት የተለያዩ አይነት ስላለ ነው 10,000 ይመጣልን እንጂ በጣም ብዙ አይደል እዚህ ላይ ያሉት። ከዛ ቀጣይ የምንሄደው ወደ ፋይቨር ነው። ፋይቨርን አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። ፋይቨር እንደምታዩት እሱም ፍሪላንስ ጆቦች ያሉበት ነው። እሱ ላይም ባክግራውንድ ሪሙቫል ብላችሁ ሰርች ታደርጉ እንደምታዩት የተለያዩ አይነት ስራዎች ይመጣላችኋል። እንደምታዩት እዚህ ጋር ከ$5 ነው የሚጀምረው። እናንተ እዚህ ጋር ፒፕል ፐር አወር ላይ $5 እስካሁን ስላላየው በ$5 መጀመር ትችላላችሁ። ጉሩ ላይም እንደዛው በ$5 ብገቡ አሁን ሁለቱ ላይ ብቻ በ$5 ብገቡ 500 ሰው እንኳን ብታገኙ አስቡት የምታገኙትን ብር ማለት ነው። ፋይቨር ላይ እንደምታዩት በጣም የቆየ ስለሆነ ፋይቨር ታዋቂ ስለሆነ 47000 በላይ ሰርቪሶች ነው ያለው። እዚህ ጋር የሚሰሩት 47000 በላይ ናቸው። እንደምታዩት በጥቂት ያርጋችሁ ያው ይሄኛው $5 ነው የሚሰራው ግን 1000 በላይ ነው እንትን ያለው ኦርደር ያለው። በ1000 እንኳን ብንሄድ አስቡት ኢሜጅ ሪሙቭ ለማድረግ ባክግራውንዱን $5000 ይከፈላል ማለት ነው። በጣም ቀላል ስለሆነ ባክግራውንድ ኢሜጅ ማጥፋት አሳያችኋለሁ እንዴት እንደሆነ። እንደምታዩት የተለያዩ ሰዎች ናቸው የሚሰሩት። የፋይቨር ቾይዝ ይላል። እንደምታዩት ፋይቨር የሚመርጣቸው እነሱ አሪፍ የሆኑት ናቸው። እንደምታዩት የተለያዩ አይነት ገራሚ የሆኑ ስራዎች ነው ያሉት እዚህ ጋር እንደምታዩት። የሚሰሩትም በጣም ቀላል ነገር ነው። እንዴት እንደሚሰራ አሳያችኋለሁ። እነዚህን ካየን አሁን እንዴት እንደሚሰራ ላሳያችሁ። ምን ሄደው ቀጥታ ወዴት ነው ወደ remove.bg ወደሚባለው ዌብሳይት እንሄዳለን። እንደምታዩት upload an image to remove the background ይላል። ቀላል ነው። እዚህ ጋር upload image ትሉታላችሁ። ኢሜጃችሁን አፕሎድ ታደርጋላችሁ። ከዛ በኋላ ሪሙቭ ያደርግላችኋል ማለት ነው። እኛ እንደ ቴስት ኢሜጅ ብንጠቀም አፕሎድ ያደረኩት ኢሜጅ እንደምታዩት መኪና ነው። remove background ስለው እንደምታዩት remove አድርጎታል ባክግራውንድ። ኤዲት ብዬ እዚህ ጋር ማስተካከል ይችላል ማለት ነው። ወይ ኤዲት ብዬ
የፎቶውን ባክግራውንድ መቀየር ይችላል ከፈለኩ ብለር ማድረግ ይችላል የተለያየ ማድረግ ይችላል ከፈለኩ ደግሞ ባክግራውንድ ጭራሽ መቀየር ይችላል እንደምታዩት ወደዚህ በቀይራው እንደምታዩት ኮምፕሊትሊ አያስታውቅም ይሄ አያስታውቅም ማለት ነው ከዛ እዚህ ጋር ዳውንሎድ የምትለዋን በተን ነክታችሁ እዚህ ጋር የሰጣችሁን ሰውዬ ፎቶን የሰጣችሁን ሰውዬ ሼር ማድረግ ነው ለሱ መልሳችሁ መላክ ነው ከዛ መከፈል በጣም ቀላል ስራ ነው እንደምታዩት አፕሎድ ነው የምታርጉት አንዴ ነው አፕሎድ የምታርጉት አፕሎድ ትሉታላችሁ ኢሜጃችሁ አፕሎድ ይደረጋል ከዛ እዚህ ጋር ሪሙቭ አድርጉት ከዛ እዚህ ጋር መጣችሁ ዳውንሎድ የምትለዋን በተን ነክታችሁ ከዛ በኋላ ተመልሳችሁ ፋይቨር ላይ ከሆነ ጉሩ ላይም ከሆነ እንደዛው ፒፕል ፈራው ላይም እንደዛው ኢሜጁን የላኩላችሁን ሰዎች አስከፍላችሁ ኢሜጁ መላክ ነው ማለት ነው ሪሙቭ የተደረገውን ባክግራውንድ በጣም ቀላል ነው እንደምታዩት ሎጊን እና ሳይን አፕ ማድረግ አይጠበቅባችሁም ዳውንሎድ ስትሉ ቀጥታ ዳውንሎድ ያደርግላችኋል እንደምታዩት ዳውንሎድ ስለው ሎድ ያደርግና እንደምታዩት ቀጥታ ዳውንሎድ አድርጎልኛል ምንም ሳይን አፕ ምናምን አልጠየቀኝም እንደምታዩት በጣም ቀላል ነው የዛሬ ቪዲዮን ይመስላል ከተመቻችሁ ላይክ አድርጉት ለዚህ ቻናል አዲስ ከሆናችሁ ደግሞ ሰብስክራይብ አድርጉ የደውል ምልክቱን ተጫኑት አዲስ ቪዲዮ ስንለቅ እንዲደርሳችሁ በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ